በዚያ አጋጣሚ አሁንም እስቲ እዚች ጋር የምንመለከተው ነገር ምንድነው? የአርባ ምንጭ ፕረስ ላይ ነው ተመልከተው። ይሄ አሁን በቃ ዲስማንትል የሆነ ፕረስ ላይ ነው። ምንም ልታረጋችንም በዚህ ሁሉ ተጫዋቾች መሀል ላይ ሆነ ፕረስ ለማድረግ ትቸገራለን። ብዙ አማራጮች አሉ። በረኛው ኳሱን ይዞታል። ለአማኔም የሰጠው ኳሱ አማኔም እስቲ ምርጫዎች አሉት። ፉልባኮቹን መመልከት እንችላለን። ኃይሌና ስርዓት ሜዳውን እንዴት እየለጠጡት የአርባ ምንጭን ፕረሲንግ እንዴት ችግር ውስጥ ሲከቱት እንደነበረ በጣም ሰፊ ኤሪያ እንዲሮጡ ሲያስገድዷቸው ነበረ። ዳርና ዳር እየቆሙ ምንም በቃ ኳሶችን በቀላሉ ኳስ መስጠት እንዲችል የቡና የተከላካይ መስመር ኳስን ለማቀበል እንዳይቸገር አድርገውታል። በዚህ አጋጣሚ ቡና የዘንድሮ ቡና በጣም ቁልፍ ሰዎች ማለት እንችላለን። ሁለቱም ፉልባኮቹ በጣም ሜዳን በመለጠጥ የቡናን የጨዋታ የኳስ የማቀበል ስኬት በመጨመር እንዲሁም ተጋጣሚ ደግሞ በቀላሉ ከቡና ኳስ መቀበል እንዲቸገር ሲያደርጉ ነበር እና በዚህ አጋጣሚ ቡና የተሳካ ምሽት ነበር ያሳለፈው ማለት እንችላለን። በረኛው በተደጋጋሚ አሁንም እዚች ጋር እንደምንመለከተው እስቲል አሁንም በቃ ቡና በቀላሉ ኳስም ቢውልድ ማድረግ ይችላል። ከፊት የምታየው የቁጥር ብልጫ አለ። በየትኛውም የኳስ አጋጣሚ የቡና ተጫዋቾች የቁጥር ብልጫ ይ አንድ ሰው ክፍት ሰው አለ ኳስ የሚቀበል ሰው። ይህ ደግሞ በዘመናዊ እግር ኳስ በቃ ትልቁ ህግ ጣፋጩ ህግ የሚባለው ፋይንድ ዘ ፍሪማን የሚባለውን ነገር በቀላሉ ተርጉሞታል ማለት እንችላለን። በቃ በቀላሉ ነፃ ሰው አንድ ነፃ ሰው ማግኘት አይከብዳቸውም በጨዋታ ሂደት ማለት ነው። ኳስ የሚቀበል ሰው አለ። በየትኛውም አጋጣሚ ኳስ የሚቀበል ሰው ሜዳው ላይ ነበረ። በጣም ፕሮሰስ ለማድረግ አልተቸገሩም። እንደምትመለከተው ኳስን በመቆጣጠር ኳስን ፕሮሰስ በማድረግ ተጋጣሚን የማጥቃትን ፕላን የመከላከልን ፕላን ወይም የጨዋታውን ቴምፖ ከፍም ዝቅም እያደረግ ተጋጣሚን የማዘር ስራ ነበር ሲሰሩ የነበሩ። በዚህ ሂደት በጣም የተሳካ ነገር የሚያሳለፈው ቡና ማለት እንችላለን። ሄኖክ ደግሞ በተጨማሪ ለቡድኑ የሰጠው ነገር አለ። ምንድን ነው? ያም ቡድኑ ሰከንድ ቦሎች እንዳያዙበት ቶሎ ኳስ የመንጠቅ ችሎታ አለው። ኳስ ዲያጎናል ፓሶችን ማድረግ ይችላል። ቡድኑ ኳስ የሚቀበለው ሰው ቢያጣ ፍሪ ሰዎችን በሎንግ ፓሶች መቀበል ሲችል አይተናል። በዛ ላይ ደግሞ ቡና ከኳስ ውጭ የነበረው እንቅስቃሴ እንደምትመለከተው በቀላሉ እንትን የማይባል ነው ማለት ኦፍ ዘ ቦል የነበረው ሙቭመንት ተጋጣሚን ኮንቨርት የሚነሳ ነው። ቶሎ ፕረስ ይደረጋል። ሁሉም ኤሪያዎች የተዘጉ ናቸው። አርባ ምንጮች ኳስን በሚቀባበሉበት ሰዓት አንድ ነፃ ሰው አግኝቶ ለኳስ ለመጫወት ብዙ ሲቸገሩ ነበር። ብዙ የቡና ተጫዋቾች በሜዳው ላይ አሉ። ስለዚህ ምንም አይነት ልዩነት የሚፈጥር ነገር ለማድረግ ሲቸገሩ አስተውለናቸዋል። ሆነ በቃ ብዙ ነገሩ ቡና ተቆጣጥሮት ነበር። በተጨማሪ ስለ ኃይሌ ማውራት ካለብን በጣም እድሉን ካገኘበት ሰዓት ጀምሮ በጣም ኢምፕረስ ያደርግ ነበር። ኃይሌ ሚካኤል ፉልባክ በጣም ትልቅ ነገር ነበር ሲሰራ የነበረው። በዚህ አጋጣሚ ሆን እቺ አይለኛ አጋጣሚ ነበረች። የአርባ ምንጭ በጣም ጥሩ እድል የሚባል ነበር። ኦልሞስት የቡናን የመከላከል መስመር ጥሶ ለመግባት አንድ ሁለት ሞክረው ነበር፣ ግን አደጋን ቶሎ ብለህ ፕሮአክቲቭ ሆነ አደጋን ለይተህ አደጋን ማጽዳት ደግሞ ሌላው ትልቅ ነገር ነው ለአንድ ተጫዋች እና በዚህ አንድ ለአንድ ግንኙነት አደጋውን ተረድቶ ከኋላ የተደረገውን ሩጫ አይቶት ያንን ነገር በማድረጉ በጣም ትልቅ ነገር ነው እና ለቦታው በጣም የሚመጥን ተጫዋች እንደሆነ እና ወደፊትም ከዛ ቦታ ላይ ላሉ ተጫዋቾች ለነዘንም ትልቅ ፈተና ነው። ከዚህ በኋላ እዛ ፖዚሽን ላይ ገብተህ ለመጫወት ኮምፒቲሽኑን ከፍ እንዳረገባቸውን ያየ ነው። ሌላው ደግሞ መነሳት ያለበት ተጫዋች አንተነህ ነው። አንተነህ ጎሉን ከማስቆጠሩ በተጨማሪ በጨዋታው ላይ የነበረው ሚና በጣም ብዙ ነበር። ፕሬሲንጉ በጣም ኃይለኛ ነው፣ ፈጣን ነው። እንደምታየው እዚች ጋር በዚህ አጋጣሚ ኦልሞስት በጣም አደጋ የሚፈጥር ኳስ ያደጋ አይተናል። ስለዚህ እዛ ጋም ያለው የአጥቂ መስመር ጋም ያለው ነገር በጣም ከባድ ነው። አሁን መስፍን በጉዳት መጥቶ ተመልሶ ሲመጣ አንተነህ በዚሁ ቴምፖ የሚቀጥል ከሆነ እንዴት ነው ለመግባት ያለው ነገር በጣም አስቸጋሪ ነገር ነው የሚሆነው። በላይ በኩልም እንደምታየው መሀመድ ኑር ጥሩ እንቅስቃሴ ሲያደርግ ነበረ። ጫላ ተሽታም በቀላሉ ቤንች የምታደርገው ተጫዋች አይደለም። ስለዚህ ተመስገን በጣም ትልቅ አማራጭ ነው እየሰጡት ያሉት። በጣም ብዙ የተሻሉ ተጫዋቾች አንድ አይነት ቦታ ላይ የሚጫወቱ ተጫዋቾች ኃይለኛ ኮምፒቲሽን ያለበት እና ለቡድኑ የወደፊት ውጤት በጣም ትልቅ ነገር ነው። በእንደዚህ አይነት ደረጃ ፐርፎርም የሚያደርጉ ቤንች ላይ ያሉ ተጫዋቾች ሲኖሩ በጣም ትልቅ ነገር ነው የሚፈጥርልህ ማለት ነው። ሌላው ምንድን ነው? አሁንም እስቲ የአንተን እንቅስቃሴ ነው እያየን ያለ ነው። በእለቱ በጣም ምርጥ ነገር ነበር ሲያደርግ የነበረው እና በጣም ጥሩ ነገር ነበረ ሲያደርግ የነበረው። በቃ ተመስገን የተሻለ ነገር ያገኘ ይመስለኛል በዚህ አጋጣሚ አሁን ማየት እንችላለን።
ይሄ ያሁን ያንተ ነው ጎል ነው አንተ ነህ ያሁን የነበረበትን ፖዚሽን አይቷል ለየትኛው ፖዚሽን ላይ እንደነበረ ወዲያው ኩክ ጎል ያጫወተው ለሄኖክ ከዚህ በኋላ በቃ ብሩክ ኦሬዲ ጨርሶ ነው የሰጠው ኳሱ ነገር ግን አንተ ነህ ራሱ ጎሉን የጨረሰበት መንገድ በጣም ከባድ ኳስ ነው የጨረሰውና አቅም እንዳለው ያሳየበት አቅም እንዳለውና ወደፊት ዋናው ቡድን ላይ የመሰለፍ አቅም እንዳለውና ያሳየው ስለዚህ ዛጋ ያለው ነገር በጣም አጓጊ ነው የሚሆነው ማለት ነው ኮምፒቲሽኑ ቤንችም ሆነ የሌለበት ሰው ቤንችም ሆነ እድል ይኖረዋል ማለት ነው ከዚህ በኋላ በጨዋታው ላይ እንደምታየው እንደምትመለከተው ማለት ነው ስቲል አሁን እዚህ ጋር ለማየት የሞከርነው ነገር ምንድነው የቡና ፉልባኮች የነበራቸው ሚና በተለያዩ አጋጣሚዎች የቡና ፉልባኮችን በጨዋታ እንቅስቃሴ ካየው የቡድኑ በቃ ዋና ማገር ናቸው ማለት እንችላለን ቡድኑ ለሚያደርገው እንቅስቃሴ በሙሉ ትልቁን ስራ የሚያቀርቡት እነሱ ነበሩ እያንዳንዱ የሜዳ ሳይዝ በለጠጡት ቁጥር 40 ምንጭ መሀል ላይ ፓክድ እየተደረገ እየተቆረጠ ነው የሚቀረው እና በዚህ አጋጣሚ ቡናዎች በቀላሉ ኳስ እንዲጫወቱ ሲረዱ ነበር የሚቆሙበት ቦታ በጣም አደገኛ ቦታ ነው የ40 ምንጭ የተከላካይ መስመር ምን ማድረግ እንዳለበት ብላ እስኪቸገር ድረስ ማንን ማቆም እንዳለባቸው እስኪቸገሩ ድረስ ነው ይህንን ነገር ሲሰሩ የነበረው አሁን ይሄ የመጀመሪያው ጎል የተፈጠረበት አጋጣሚ ላይ ስንመለከት እስቲ ሁለቱ ፉልባኮች ነፃ ሰዎች ናቸው ኳስን ለመቀበል በጣም ዝግጁ ናቸው መሀል ላይ ጥቅጥቅ ያለ የ40 ምንጭ የማንቱ ዋን ፎ እንትን ለማድረግ ነው የተሞከረው በ40 ምንጭ በኩል ማንቱ ዋን ማርኪንግ ነገር ግን ሁለቱ ተጫዋቾች ሜዳውን ለጥተው ስለነበረ ነፃ ሆኖ ራሳቸው ኳስ ለመቀበል ችሏል በዚህም እጅግ በጣም ከኃይለ ሚካኤል የተነሳው ኳስ በጣም ክላስ ያለው በጣም ምርጥ ክሮስ ነበር ያነሳለት በጣም ድንቅ ነበር እና በዛ ሂደት ቡና የመጀመሪያውን ጎል ያገኘበት ሂደት ነው እና የመጀመሪያውን ጎል ያገኘበት ሂደት ነው በጣም ወርልድ ክላስ ፊኒሽ የምንለው አጨራረስ የጨረሰው ፔናልቲውን እዛው ያካካሰበት ሂደት ነው እና የልጁንም ብቃት በዛ አጋጣሚ ማድነቅ ይኖርብናል በተለያዩ አጋጣሚዎች እንደምትመለከተው ብሩክ አሁን እዚች ጋር በዚች አጋጣሚ ለማየት የምንችለው ነገር ምንድን ነው ብሩክ ምን ያህል ዲፕ እየገባ እንደነበር የቡናን የሚድፊልድ ለማገዝ መሀል ሜዳ ድረስ ይመጣ ነበረ መሀል ላይ ያለውን ነገር አርባ ምንጮች በየትኛውም አጋጣሚ ዶሚኔሽን ለመፍጠር በሚሞክሩበት ሰዓት የቡና የሚድፊልድ ላይን ለመርዳት ወደ መሀል ድረስ ይመጣ ነበር ሌላው የቡና የተከላካይ መስመር ብዙ ጊዜ ያለፉትን ጨዋታዎች ላይ ብዙ አላወራንለትም አሁን እስ በቃ የተረጋጋውን አራስቴም ተጫዋች ያገኘ ይመስለኛል ተመስገን በዚህ ሂደት እንኳን የምናየው ላይ በቃ ማን ፕረስ ማድረግ እንዳለበት ማን ከቨር እንዳማድረግ እንዳለ ማን ባላንስ ማድረግ እንዳለበት ሁሉ በቃ ወይ በጣም ፕላንድ የተደረገ ዲፌንስ ላይ ነው ያለው ብዙም ከዚህ በኋላ የተለየ ነገር ምን አይመስልኝም በቃ አራቱ ተመርጦ ያለቀለት ነገር ነው የሚመስለው በጣም የተናበበ የተከላካይ መስመር ነው ቡና ተመስገን የሰራውና በዚህ ሂደት ከቀጠሉ በጣም የሚያስደምም ነገር ልናይ እንችላለን ከነሱ ኳቁም በጣም በቀላሉ ከቡድኑ ጋር እንደተባባና እንደተናበበ ነው ምንም በረኛውን በዚህ አጋጣሚ ስንመለከት ኳስን ለመቀበል ምን ጊዜም ሬዲ ነበር በጣም ከበረኛው ደስ የሚለው ነገር ኳስን ለመቀበል የትኛውም አጋጣሚ ላይ ሬዲ ነው ራሱን ዝግጁ አድርጎ ነው የሚጠብቀው የቡናን የቢውልድ አፕ በቀላሉ እንዲጀመር ሲረዳ ነበረ የትኛውም ኳስ ሲበላሽበት ያላየ ነው ቀድሞ ሬዲ ነው በቃ ኳስን ለመቀበል ሁልጊዜም ሬዲ ሆኖ ነው የሚጠብቀው እና በዚህ ምክንያት ቡና በቀላሉ ፕረስ ቢደረግም ፕሬሲንጉ ፍሬ አልባ የነበረ ፕረስ ምንም የማያመጡ የሚባል አይነት ፕረስ እንዲያደርግ እንዲሆን ያስገደደው የበረኛው ሚና ነው። ጂኬ ብዙ ጊዜ እንትና እንደመሞከር ከተመስገን በፊት የነበረው ማለት ሞክሮታል። የመጀመሪያ ዓመት ጥሩ ነበር፣ ሁለተኛው ዓመት ፌል ሲያደርግበት አይተናል። በጣም ብዙ ጊዜ በቡና ቤት ተሞክሯል፣ ግን ብዙ ችግሮች ነበሩ፣ ኢረሮች ሊበዙ ነበር ምናምን። ግን አሁን ተመስገን የሰራው ነገር በጣም ጥሩ ነገር ይመስለኛል። በረኛውን በየትኛው ሰዓት በምን አይነት ሁኔታ ላይ መጠቀም እንዳለበት ኦልሬዲ ያለቀ ነገር ይመስላል። ቡና እንደ ሌሎቹ ጨዋታዎች ብዙም ሀፍ ስፔሱን ዶሚኔት አድርጎ ተጫወቷል ለማለት ቢከብድም፣ ግን አጋጣሚዎች ነበሩ። የተለያዩ አጋጣሚዎች ላይ ሀፍ ስፔሶችን ለመጫወት ሲሞክሩ ነበር። ሀይለም አሁንም እስቲል ፉልባኮቹ በጣም የሚያስደምም ነገር ነው የሚያደርጉት። ሀይለ ሚካኤል የላይኛውን ሌፍት ፍላንኩ ዶሚኔት አድርጎ ወደፊት እየሮጠ ነው እንደምትመለከተው። አንተነ የሀፍ ስፔስ ውስጥ ገብቷል። ኳስ አብዱላፊዝ ለማቀበል ሙከራ እያደረገ ነው። በዚህ በራይት ሳይድ ደግሞ ራይት ፍላንኩ ላይ ደግሞ መሀመድ ኑር ስለቆመ አስራት ምንድን ነው ያደረገው? ሀፍ ስፔሱን ነው በራይት በኩል ያለን ሀፍ ስፔስ ነው አንደርላፕ እያደረገ ያኛው ኦቨርላፕ ሲያደረገ ያኛው አንደርላፕ እያደረገ በመግባት ነበረ የማጥቃት እንቅስቃሴውን የቡናን የማጥቃት እንቅስቃሴ የተሳካ ለማድረግ ሲሰሩ ነበረው። ያ በጣም እጅግ በጣም ያስደሰተኝ ቅንጅት ነው። በደንብ ደግሞ የሆነ ፕላንድ እየተደረገ በቃ የሚመጣ ነገር እንደሆነ ስታየው የምታውቀው ነገር ነው። እንደዚህ አይነት ነገሮች ዝም ብሎ የሚመጡ ነገሮች
የተሰራበት ነገር ነው ማለት ነው። ስለዚህ በዚህ ማጋጣሚ አሰልጣኙ ክሬዲት ይወስዳል። በዚህ አጋጣሚ አሁን ቡና ሌላ ሶስተኛ ጎል ማግኘት የሚችልበት እድል ነበር። ስቲል አሁንም ቢትዊን ዘ ላይንስ በመስመሮች መሀል የሚደረጉ ጨዋታዎች ነበሩ። በጣም 3-3 3-4 ብዙ ጊዜ ቡና ወደፊት ሲመጣ ያገኘ ነበር። በዚህ አጋጣሚ አስራት ግሩም ባለ ግሩም ስሩ ኳስ ያደረገለት የአጨራረስ አብድላቢስ ትንሽ ኳሱ ላይ ጨምሮበታል። በዚህ አጋጣሚ ኳሱ መግባት አልቻለም፣ ነገር ግን በቃ ጎል መሆን የሚችል ኳስ ነበረ። በጣም የቡናን የማጥቃት እንትኑ በደንብ የሚያሳይ ነገር ነበረ ሲያደረጉ የነበረው። በጨዋታው ላይ የነበረው ነገር ይህን ይመስላል። ብዙ አስደሳች ነገሮች ነበሩት። በተቻለ መጠን አሳጥረን እንትን ለማለት ሞክረናል። ይህን ይመስል ነበረ ጨዋታ። እንደ ማጠቃለያ በተለይ የኢትዮጵያ ቡና ላይ ብዙ የመሻሻሎችን አይተናል ከጨዋታ ብዙ። አሁንም እስቲ እድገት የሚያሳይ ቡድን ነው። ብዙ ነገር መቀናጀት ይቀረዋል፣ ግን ከመጀመሪያዎቹ ሁለት ጨዋታዎች በኋላ የተሻሉ ብዙ ለውጦች አይተናል። በተለይ ደግሞ አዳዲስ ድሪሎች ሌላ ቲሞች ላይ አይተናቸው ማናቃቸው፣ በተለይ ትልልቆቹ የአውሮፓ ክለቦች የሚጠቀሙትን ከመሀል ማስጀመር ድሪሎች ምናምን እነሱንም ሰርፕራይዚንግ እንዳሰልጣኙም ያለንን ክብር ይጨምራል። ከዚህ በፊት እንደዚህ የአውሮፓ ክለቦች ላይ አይተን ነበር እንዲህ አይነት ድሪል እና እያወራንበትም ነበረ እና እዚህ ላይ በቻናላችን ላይ ከዚህ በፊት ስለ ኪክኦፍ የሰራ ነው ስለ ኪክኦፍ ሰርተን ነበረ፣ ስለ ኪክኦፍ ድሪል ማለት ነው። አሁን ደግሞ በቡና ጨዋታ ላይ በአጋጣሚ አግኝተነዋል እና በጣም አስደስቶናል። እንደዚህ አይነት ነገሮችን ዋናው ቻናላችን ላይ የፉትቦሊዝማ ቻናላችን ላይ ፌስቡክ ቻናላችን ላይም ቲክቶክ ላይም እየሰራን እንደቃለን። ተመልካቾቻችን በዚህ አጋጣሚ መመልከት ይችላል እና አዳዲስ ነገሮችን በፉትቦሎችም ማየት ይችለናል። ያው የዛሬ ትንተና እንግዲህ ይህን ይመስላል። ሌላ ደግሞ በሌላ ጨዋታ ትንተና ተመልሰን የምንገናኝ ይሆናል። እስካሁን ፕሮግራሙን በመምራት እኔ ብስራት ኤልያስ ከተንታኙ ጋር ኤፍሬም ግዛው ጋር አንድ ላይ ቆይተናል። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።